ጥላሁን ይታይባላል እና ማራጸዋል ይሄ አገልግሎት የጨረቃ የተባለ ስንመሰርት በአምስት ብር ሂሳብ ነው የመሰረት ነው እንደ ዘንድሮ ያለ ጉድ እንደውም በተለይ አግንቶን አናውቅ ዘንድሮ ግን ስንት ጊዜ ማዳበሪያ ገባ ይባላል ሽኳር ገባ ይባላል ስኳር እንኳን መጠን አናገኝም በኪባ ካፍሉን ስንል መቶታል ሞላችሁ ብለው አባረ ይሰዱናል ዙረው እነሱ ተካፍለው ይላሉ ይሄን ሁሉ ችግር መንግስት አላወቀልንም አማራሮችን ስንጠይቅ በማደበሪያ ዙሪያ እነዚህን አንቁቶችን ጠይቁ እንጂኛ ምንም አይደለንም ይላሉ ስለዚህ እኔ አሁን ታቁርፋ ኪዳን ወት ያራስ ሰዓት ጎዳና ነው የምመጣ አሙስለት የቆሙ ነው የሚዝች ቦታ ዛሬ 8 ነው 7 ያቀኔ ነው ገበሬው እንደዚህ ነው እንዴ ጣም መስሎ የቆሙ ዛሬ መዝራት እንጂ ማዳበሪያ መውሰድ ነበርብን በወቅቱ ያከፋፍሩን የመጣው ትላንትና ነገኑ ብለው ትላንትና ማታ ተካፍለው ያራሉ አለቀ ይሉናል ያለቀበት ምክንያት አናውቀው የገባው ብዙ ነው ይሉናል ሰልስትና ቁሚ አንድ ተሳቢ ገባ ዛሬ ስመጣ አልቋል አሉ ደሞ ዛሬ አንድ ተሳቢ ገብቶ አራገፈ ስጡን ስንላቸው የለም አይደርሳችሁም ሁድ ወደ ቤታችሁ ነው የለምን ነው እንደዚህ የሚደረግ መንግስት ያላወቀው ዝርፊያ ነው የምንዘረፈው ዝቦታ ላይ እኔ ከጉበኔ 5 እና 6 ኩንታል ያወጣ ሰው ይያለ እኔ አንድ ቀረጥ ሳልዋጣ አትሰጥም ተብዬ ነው ዛሬ ተከ አምስለት መጥቼ ቁሚ አርብ ለስ ይሰጧቸው ያዩዋቸው ሰው ዛሬ አውጣ ይዘው ሆዱ በወገን በዘመድ በተለያየ በሙስና እንደዚህ እየተደረግን ስንበላ ነው እየተበላ የኛ ስጋችን ነው የተበላ እኔ ደካመው 5 ቀን ቁሚ ሁለት ገመርናት መሬት ይ በገንዘብና በበሬ ጉልበት ያሳረስኳት ጓደኞቼ ጎረቤቴ ባለዳርቸው አይዘርተው ነገ እንደው ማያሳርሱኝ አታስደግድክ ልጅ ነው አብሬ የምዘራት ቀረች እነሱ 5 እና 6 ኩንታል አወጡ እኔ ይኸው እዚህ ቀረሁ ደንበጫ ወረዳ ተባለ ዝም ብሎ ሞኝ ያገራ አግኝተው አንዳንድ ሰዎች እንወክላለን ውስጡን እየቦረቦሩ ግጠ ይበሉታል እየጋጡ እየበሉን ነው ያለ እየቦረቦሩ ነው ያለ እንዲያል ችግር ነው የደረሰበት እዚህ የህብረት ስራ ማህበር ላይ እኔ ፈረደ ቢሰውር ባላለው አንጎት የደገራ ቀበሌ ነው የማዳበሪያ ግባት አቅርቦት ዘንድሮ በጣም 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 አቅርቦት የለም እኛ ምክንያቱም አላወቅነው ከመንግስት ተልኮ ይሁን ምክንያቱን አላወቅነው እና በይሰሞን አንድ ሁለት ተሳቢ ሶስት ተሳቢ መጣ ያም በስራት አልተከፋፈለም የማሳዝ ግጅቱ እደ አንድ አፋፍ ላይ ቁመህ ብታይ እሳት የተቃጠለንም ይመስል ታርሶ ተዘጋጅቶ ነው የተቀመጠ ዝናብ አለመጣሉ ነው እንጂ እንደውም በይሰሞን ዘር ነበር በሆነ ነገር የወሰዱ ሰዎች ሲዘሩ የማይዘራው ረብሻ ይነሳል የሚል ግምት አለኝ እኔ ተቀምጦ አንዱ ሲበላ አንዱ ሲያይ ዝም ብሎ አይ እየተራበ እና እንደዚህ ያለ ግምት አለኝ ታንጌታቸው ባላለው የደንበጫ ወረዳ ዋና አስተዳዳሪ ነኝ የግባታ አቅርቦቱ መንስኤው በመጀመሪያ ደረጃ ያው እንግዲህ በሰብል ማቲኒክ እና ከመረክ በክልልም ዞን ደረጃ እንደተዋቀረ ነው በሀገር አቀፍ ደረጃ በዚህ አመት የግባት ግዥ ዘግይቶ እንደተፈጸመ ነው ያለን መረጃ ነገር ግን ዘግይቶ ቢፈጸምም በአገባብ ደረጃ በእኛ ወረዳ ላይ ከሌሎች ከምዕራብ ጎጃም ካሉ ወረዳዎች ላይ ይፍታ የሆነ የድልድላ በመኖሩ በሚፈልገው መጠን ልክ በወቅቱ ሊቀርብልን አልቻለም ስለዚህ በዋናነት በሀገር አቀፍ ደረጃ የነበረው ግባት ዘግይቶ ግዥ ከዛ በኋላ ደግሞ እዚህ በዳሞት ዩኒየን ስር የሚተዳደሩ ወረዳዎች ይፍታል በሆነ መንገድ እኛ ጋር ከፍተኛ የሆነ የግባት እጥረት እንዲከሰት ተደርጎብናል። ሀገር አቀፍ እጥረት ካለ ሌሎች ወረዳዎች ያገኙትን ፕሮፖርሽን እኛ ማግኘት ነበረብን ነው እኛ ነው እንጂ በደንበጫ ዙሪያ ወረዳ በዚህ ዓመት ከ113,000 በላይ ኩንታል የአፈር ማዳበሪያ እንደሚያስፈልገን አቅዳችን አቅደን እናሳውቀናል። ከዚህ ውስጥ በዚህ ዓመት በቆሎ ብቻ 17,000 ሄክታር እንዘራለን። ገብስ 6,000 አለ፣ ድንች ወደ 6,000፣ በርበሬ ወደ 800 ሄክታር ከበር እናደርጋለን። ቢያንስ የእነዚህ ሰብሎች 41,000 አካባቢ ኩንታል በእጃችን ማስገባት ነበረብን። በጣም ሀይሊ ፕሮዳክቲቭ አካባቢዎች ላይ እንግዲህ አርሶ አደሩን እንዳናገራች በከፍተኛ ሁኔታ የግባት ጥረት ያለ እና ይሄን አቅደን እኛ ለሚመለከቱ አካል ተዋሩን ጠብቀን አሳውቀናል። በአገር ነው እንክ ይገባለን ነበር። ቢያንስ እኛ 110,000 ኩንታል ይግባ አይደለም በዚህ ወቅት ለእነዚህ ሰብሎች የሚያስፈልገን በወቅቱ መግባት ነበረበት ነው። ሶ ሌሎች ወረዳዎች ላይ በዚህ የዳሞት ዩኒየን ተጠቃሚ በሆኑ ወረዳዎች ላይ የዚህ እቅድ ገብቶላቸዋል።
እኛ ግን የበቆሎ የድንችም የገብስ እና የበረበሬ ችግኝ እናዘጋጅ 40 ሺህ የሚያስፈልገን እስካሁን የገባን 25 ሺህ ይሄን በመሆኑ በከፍተኛ ሁኔታ አርሶ አደሮች ላይ መልካም አስተዳደር ችግር እየፈጠረ ነው። የዋናው አካውንታቢሊቲ መሆን አለበት ብለን እንወስደው የዞን ግብርና ግባት አስተባባሪ የሚመለከተው ከዩኒየን ጋር በሰጠነው ቀን መሰረት ፕሮፖርሽናል ማስገባት ነበረበት።